ሰላም ሰላም እንዴት ናችሁ? እንግዲህ ዌብሳይት ላይ እየሰራችሁ ያላችሁ ሰዎችና በቀላሉ እንዴት ሞኔታይዝ ለመሆንም መጀመሪያ ምን እንደሚያስፈልጉ እነሱንም እናያለን ማለት ነው። እንግዲህ ኢንዴክሲንግ ነው ዛሬ ማሳያችሁ። ኢንዴክሲንግ በቀላሉ እንዴት ኢንዴክስ ማድረግ እንችላለን። ያ ማለት ዌብሳይታችን ጎግል ላይ ሰርች ሲደረግ በቀላሉ እንዲመጣና ይሄንን ኢንዴክስ ካላደረግ ነው ደግሞ ዌብሳይታችን ሞኔታይዝ አይሆንም ማለት ነው። ስለዚህ አሁን ጊዜ ዩቲዩብ ብቻ አይደለም ብር የሚከፍለው ማለት ነው። ስለዚህ በቀላሉ ዌብሳይት ሰርታችሁም ሞኔታይዝ ማድረግ ትችላላችሁ፣ ብር መስራት ትችላላችሁ፣ ልክ እንደ ዩቲዩብ ማለት ነው። ሶ እንደ ዩቲዩብ ብር ለመስራት ዌብሳይት ላይ ብር ለመስራት ደግሞ አንደኛው የሰራችሁት ዌብሳይት ኢንዴክስ መሆን አለበት። ያ ማለት ጎግል ላይ በቀላሉ ሰርች መደረግ አለበት ማለት ነው። ስለዚህ እሱን አንድ ባንድ እናያለን ማለት ነው፣ ከመጀመሪያው ጀምረን ማለት ነው። እንግዲህ ሶ እዚህ ጋር እንደምታዩት እንግዲህ ፕሉጊን ላይ እኔ ወርድ ፕረስ ላይ ነው የማሳያችሁ። ፕሉጊን ላይ ገብተን አድ ኒው የምትላለች እሷ ላይ በቀላሉ እዚ ላይ ምን ብለን እንጽፋለን? ኢንስታንት ኢንዴክሲንግ ብለን ስንጽፍ ያመጣልናል ማለት ነው። ስለዚህ የመጀመሪያው ጀምረን በደንብ መከታተል አለብን ማለት ነው። ዌብሳይታችን ጎግል ላይ ሰርች ሲደረግ በቀላሉ እንዲመጣ ለማድረግ ማለት ነው። ስለዚህ ኢንስታንት ኢንዴክሲንግ ፎር ጎግል የሚላለ ይህንን ኢንስቴል እናደርገዋለን ማለት ነው። ሶ ይህንን ኢንስቴል ካደረግን በኋላ ኦኬ፣ ስለዚህ ይችን አክቲቭ እናደርጋታለን፣ ይችን አክቲቭ እናደርጋታለን ማለት ነው። ስለዚህ እዚህ ጋር ራንክ የሚላለ ኢንስታንት ኢንዴክሲንግ የሚል እንገባለን እዚህ ላይ። ሶ እዚህ ላይ የተለያዩ ሴቲንጎች አሉ። ስለዚህ እነዚህን ከመስራታችን በፊት ሌላ ምንሰራው ስላለ ይህንን በኋላ እንመለስበታለን ስለዚህ አሁን ጉግል ክላውድ ብላችሁ በአዲስ በኒው ታብ ማለት ነው ትጽፋላችሁ። ጉግል ክላውድ ኮንሶል ብላችሁ ስጽፉ እንደዚህ ይመጣላችኋል። ሶ እዚህ ውስጥ ይህንን ይችኛዋን ጉግል ክላውድ ፕላትፎርም ትላለች እሷን ክሊክ እናደርጋታለን። ኦኬ፣ ስለዚህ እንደዚህ ይመጣልናል ማለት ነው። ላይ ማይ ፕሮጀክት ምትላለች እሷ ላይ ክሊክ እናደርጋታለን። ማይ ፕሮጀክት ምትላለች እሷን ክሊክ አድርገን ላይ ኦል ምትላለች እሷን እዛ ኒው ፕሮጀክት ምትላለች ኒው ፕሮጀክት ምትለዋን ክሊክ አድርገን እዚ ላይ የራሳችሁን ፕሮጀክት እዚ ላይ መጻፍ ትችላላችሁ። ፕሮጀክትን የምትሰጡታላችሁ እዚ ላይ ፕሮጀክትን የምትሰጣችሁት በኋላ ክሬት ምትላለች እታች ሰማያዊ ከለር ያለችው እሷን ክሬት ምትለዋን ክሊክ እናደርጋታለን። ሶይችን ክሊክ እናደርጋለን። ኦኬ፣ ስለዚህ እዚ ላይ ክሬት አድርገናል ማለት ነው። አሁን ክሬት አድርገናል። ሰሌክት ፕሮጀክት የምትለዋን ክሊክ ታደርጋላችሁ። ከዛ በኋላ እንደዚህ ይመጣላችኋል። ሰሌክት ፕሮጀክት የሚላለ ኦኬ፣ ስለዚህ አድሚን የሚለው እዚ ላይ አይኤኤም አድሚን የሚለውን ስትነኩት እዚ ላይ እንደዚህ ይመጣላችኋል። እዛ ሰርቪስ አካውንት የምትላለች በስተግራ በኩል እሷን ክሊክ እናደርጋታለን። አይኤኤም አድሚን የሚለውን ከነካም በኋላ እዛ እዚህ ውስጥ ይህንን ሰርቪስ አካውንት ብለን እንገባለን ማለት ነው። እንደዚህ ይመጣልናል። እዛ ክሬት ሰርቪስ አካውንት እንላለን። እዚህ ላይ ክሬት ሰርቪስ አካውንት ብለን እዚህ ላይ እንደዚህ ይመጣልናል ማለት ነው። ሰርቪስ አካውንትን እናስገባለን። ሶ እዚህ ላይ ሰርቪስ አካውንት ዲስክሪፕሽን ትጽፋላችሁ ማለት ነው። ሰርቪስ እዛ ክሬት ኤንድ ኮንቲኒው የምትለዋን ክሊክ ታደርጋላችሁ። ሶ ይህን እንደዚህ ይመጣልናል ማለት ነው።
ሶ እዚህ ጋር ሰሌክተር ኦል ሚል አለ። ሰሌክተር ኦል ምትለዋን ክሊክ ስታደርጉ ሰሌክተር ኦል ምትለዋን እዚ ላይ ኦነር ምትለዋን ክሊክ ታደርጋላችሁ። ኦነር ከዛ ኮንቲኒው ምትለዋን ክሊክ ታደርጋላችሁ ማለት ነው። ኦነር ሚለውን ክሊክ ካደረጋችሁ በኋላ ኦኬ አታች ደን ምትላለች እሷን ክሊክ ስታደርጉት እንደዚህ ይመጣላችኋል። ሶ እዚ ላይ ደን ብለን ክሊክ ስናደርግ እዚ ላይ እንግዲህ አካውንት ክሬት አደረግን ማለት ነው። ራሱ ክሬት አደረግን። ስለዚህ እዚ ላይ 3 ነጥብ አለች። እዚ ላይ ማኔጅ ኬ ምትለዋን ክሊክ ታደርጉና እንደዚህ ይመጣልናል ማለት ነው። ማኔጅ ኬ ክሊክ አድርገን አድ ኬ ምትላለች ክሬት ኬ እዛ ይሄንን ክሬት ብለን ሶ ይሄንን ሴቭ ታደርጉታላችሁ ማለት ነው። ይሄንን ሴቭ ማድረግ አለባችሁ። ስለዚህ እኔ ሴቭ አደረኩትኝ ሴቭ አድርጌያለሁኝ። ስለዚህ ፐርሚሽን እንገባና እዚ ላይ ይችን ኮፒ አድርገን መያዝ አለብን ማለት ነው። እዚ ላይ ይችን ኮፒ አድርገን እንወስድና ጉግል ሰርች ላይ እንገባለን። ጉግል ሰርች ላይ እዚ ላይ እንገባና ጉግል ሰርች ባለፈው ላይ ማሳየቻችኋለሁ። ሰርች ኮንሶል የሚለውን ሰርች ኮንሶል ብላችሁ ስትገቡ ሰርች ኮንሶል ብላችሁ እዚ ላይ እንደ አዲስ ታብ ላሳያችሁ። ሰርች ኮንሶል ብላ ሰርች ኮንሶል ብላችሁ ስትገቡ እንደዚህ ይመጣላችኋል ማለት ነው። ባለፈውም አሳይቻለሁ። ስለዚህ እንደዚህ ይመጣላችኋል። ሶ ሴቲንግ የሚል አለች ታች። ሴቲንግ የምትለዋን ክሊክ ታደርጋላችሁ። ሴቲንግ የምትለዋን ክሊክ ስታደርጉ እንደዚህ ይመጣላችኋል። እዛ ዩዘር ኤንድ ፐርሚሽን የሚል አለ። እዚ ላይ አድ ማድረግ እንችላለን። አድ ዩዘር የሚል አለ እዛ። እሷን ስንነካ እዚ ላይ ኢሜል አድሬስ የሚለውን እዚ ላይ ቅድም ኮፒ ያደረግነውን ፔስ እናደርጋለን ማለት ነው። ሶ ፐርሚሽን የሚል አለ ታች። ፐርሚሽን እዚ ላይ ኮፒ አድርገን የቅድሙን እንደምታዩት ይህን ኮፒ አድርግና እዚ ላይ ፔስ አደረግነው ማለት ነው። እዚ ላይ ኦነር ነው ቅድም ያለው። ኦነር የሚለውን እንመርጥና አድ እንለዋለን ማለት ነው። ኦኬ ሶ እዚ ላይ ክሊ እሺ። ሶ እዚ ጋ ይችን ኢኔብል እናደርጋታለን። ለመርግም ያህል ወደ ኋላ ተመልሼ ላሳያችሁ። ስለዚህ ወደ ዋናው ወደ ቅድሙ እንሄድና ቅድም ከከፈትንበት ላይ ኦኬ። ስለዚህ እዚ ላይ እዚች ላይ ሆሙ ላይ ይገባለሁ። ሆም የሚለው ላይ ገባሁኝ። ሶ ሆም ላይ ከገባን በኋላ እዚ ላይ ጎቱ ኤፒአይኤስ ኦቨርቪው የሚል አለ። እሱ ላይ ክሊክ ታደርጉታላችሁ። እዚ ላይ ማለት እችን ክሊክ ስታደርጓት እችን ክሊክ ስታደርጉ እንደ ኢንተርኔታችሁ ፍጥነት ነው። ሶ ላይ ኢኔብልስ አይፒኤስ ኤንድ ሰርቪስ የሚል አለች። እሷን ክሊክ እናደርጋታለን። ሶ እችን ኢኔብል ማድረግ አለብን ማለት ነው። ኦኬ ስለዚህ ከዚህ ላይ ኢንዴክሲንግ ብለን እንጽፍና ኢንተርን እንነካለን። ሶ ኢንዴክስ ኤፒአይ የሚል ይመጣል። እሷን ክሊክ እናደርጋታለን ማለት ነው። ይችን ክሊክ እናደርጋታለን። ስለዚህ ይችን ክሊክ ስናደርጋት ኢኔብል የምትላለች እዚ ላይ በሰማያዊ ከለር፣ እሷን ክሊክ እናደርጋታለን ማለት ነው። ኦኬ ስለዚህ ቅድም እንግዲህ ዳውንሎድ ያደረግ ነው አለ። ይሄንን ኮዱን ኮፒ አድርገን መውሰድ አለብን። ቅድም ዳውንሎድ ያደረግ ነው እኔ አሁን በኖት ፓር ነው የምከፍተው። ስለዚህ በኖት ፓር ለመክፈት ይሄንን ሞር አፕስ ብዬ ከዚህ ውስጥ ከፍታለሁ ማለት ነው። እኔ ዝም ይቀጥተናው ዳውንሎድ ያደረኩት ኖት ፓድ ልክፈተውና ይሄው በኖት ፓድ ልክፈተው።
ሶ እዚ ጋር ይሄንን በሙሉ ኮንትሮል የብዬ ሁሉንም ሰሌክት አርዬ እወስደዋለሁ ማለት ነው። ቀድሙን ሴቭ ካረጋችሁበት ቦታ ተከፍቱና ይሄን ኮዱን በሙሉ ኮፒ አርጋችሁ ተወስዱታላችሁ ማለት ነው። ሶ ኮፒ ታደርጉና አሁን ከቀድሙ ላይ እንገባለን። ቀድም ተመልሰን መጣለን ብያችኋለሁ። ከወርድፕረስ ላይ ተመልሰን ሄድና እዚ ላይ እቺን ፔስት እናረጋታለን። ይሄን ፔስት ካደረግን በኋላ ታች ቲክ የሚደረጉ ነገሮች አሉ። እነዚህን በሙሉ ቲክ ቲክ እናደርጋቸዋለን። የምትፈልጓቸውን እኔ የምፈልጋቸው እነዚህን ነው። ሶ እነዚህን ቲክ ቲክ አድርጌ ሴቭ ቼንጅስ የምትለዋን ክሊክ አደርጋለሁ ማለት ነው። ሶ እነዚህን ሰሌክት አድርጌ ሴቭ ቼንጅ የምትለውን ኦኬ፣ እንደዚህ አድርገን በቀላሉ ከዛ ኢንስታንት የሚለው ላይ እንሄዳለን። እዚ ላይ እንደምታዩት ይሄን ይመስላል። ሴንድ ቱ ኤፒአይ ብለን ይችን ክሊክ እናደርጋታለን። እዛ ሰክሰስፉል የሚል ሜሴጅ መጣ ማለት ነው። ሶ እንደዚህ አድርገን በቀላሉ ኢንዴክስ አደረግ ነው ማለት ነው። እንግዲህ የሰራነውን ዌብሳይት ማለት ነው። ሶ ስለዚህ ዌብሳይት ላይ እየሰራችሁ ያላችሁና በዌብሳይት ሞኔታይዝ ለመሆን እንዲሁም ገንዘብ ለመስራት ያሰባችሁ ሰዎች እነዚህ ነገሮችን መጀመሪያ አስተካክላችሁ ነው ሞኔታይዝ መሆን የምትችሉት እንጂ ዝም ብላችሁ አትሆኑ ማለት ነው። እኔ ዝም ብዬ ሳላውቅ ብዙ ጊዜን ያሳለፉበት ስለሆነ ሶ እሱንም እንዴት ሞኔታይዝ እንሆናለን እና የሚለውን ደግሞ ወደፊትም ይዤላችሁ እመጣለሁ። ባለፈው ላይ ኤግዚሜል ኢንዴክስ ላይ ኤረር ሲመጣ ያንን ኤረሩ እንዴት ማስተካከል እንደምንችልም የለቀቁት ቪዲዮ አለ ማለት ነው። ሰብስክራይብ ያላደርጋችሁ ሰብስክራይብ አድርጉ። እዛ መቀጠል የደወል ምልክት አለች፣ እሷን በመንካት እኔ የመለቃቸው ቪዲዮዎች ሁሌም በየሰከንዱ ለእናንተ ቪዲዮ እንደዚህ አዳዲስ ነገር ስለቅ በኖቲፊኬሽን መልክ ያሳውቃችኋል ማለት ነው። ሰብስክራይብ ማድረግና ለሌሎችም ሼር ማድረግ እንዳትረሱ፣ ላይክ ማድረግ እንዳትረሱ። አስተያየት ኮሜንት ያልገባችሁ ነገር ካለ አታች ኮሜንት ላይ ጻፉልኝ፣ ወዲያውኑ ምላሽ እሰጣችኋለሁ ማለት ነው። ለዛሬ ያስኩላችሁ ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም ሁኑ። አመሰግናለሁ።